ሰላም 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 ጤና ይስጥልኝ። ባለሀገሩ ማህበርተኞች ሰላም ለሁላችን ይሁን። በእያላችሁበት ሰላማችሁ ይብዛልኝ፣ በሀገር ውስጥም በውጭም ያላችሁ። አሁን የምገኘው ከላሊበላ ከሮሃ ዋና ከተማ ተነስቼ ወደ ጀግኖቹ የጥበብ መስራቾች ሀገር ዋግ ሰቆጣ እየተጓዝኩ እገኛለሁ። በጣም በሚገርም ሁኔታ እንደምታዩት የአካባቢው የመሬት አቀማመጥ እጹብ ድንቅ እና ሳቢ ነው። ምንም እንኳን አካባቢው በማዕድን የበለጸገ እንደሆነ ቢታወቅም እድለኛ ሆነን ካለው ሀብት ተጠቃሚ ልንሆን አልቻልንም። ያው ትውልድ አጼ ኃይለ ሥላሴ ያለው እንደተባለው ትውልድና ጊዜ ያወጣዋል በሚለው ለጊዜው እናልፈዋለን። የዛሬው ጉዟችን ከረዳት ፕሮፌሰር ሲሳይ አውግቸው ጋር ሆነን በሰቆጣ አካባቢ ከተለያየ አካባቢ የተፈናቀሉ ወገኖቻችን እህቶቻችንን ምን ደረጃ ላይ እንዳሉ ለመጎብኘት ነው እየሄድን ያለ ነው። ይህ አካባቢ እንደምታዩት እንግዲህ አማራ ክልል በሚገርም ሁኔታ በወረራው በጣም የተጎዳ አካባቢ ነው። ይህ ማህበረሰብ በተፈጥሮውም ብዙ ምርት የሚመረትበት አካባቢ አይደለም። ምክንያቱም በጣም ተራራማ ነው፣ ድንጋያማ ነው። በእርግጥ ተራራማ ድንጋያማ ይሁን እንጂ ቅድም እንዳልኳቸው የድንጋይ ከሰል፣ እብነበረድ፣ የብረት ኖራ፣ እንዲሁም ወርቅ አንዳንዶች እንዲያውም ትልልቅ አባቶች እንደነገሩኝ ከሆነ ከዛሬ 8 ዓመት በፊት በእንደዚህ አካባቢዎች ቆላሙ አካባቢ የነዳጅ ክምችት እንዳለ አባቶች ነግረውኛል። ይህ አካባቢ በጣም የማዕድን ክምችት የተሞላ ነው። ከላይ ግን አርሶ አደሩ የሚያርሰው መሬት በጣም አመት ጠብቆ ነው የሚያርሱት። እዚህ አካባቢ በዚሁ ላይ በእንቅርት ላይ ጆሮ ደግፍ እንደሚባል ሁሉ በገዛ ወገኖቹ በገዛ ወንድሞቹ ወረራ ተከናውኖበት ቆይቷል። በዚህም ደግሞ ያው ይመጡብናል፣ ይጎዱናል ብሎ ሳያስቡ በመቆየታቸው ለእንግልትና ለመፈናቀል አጋጥመዋል ማለት ነው። እንደዚህ አይነት ነገር ባይሆን ጥሩ ነበር ውዶች፣ ባይሆን ደስ ይል ነበር። በገዛ ወንድማማች መካከል ይህ አማራው ወገኖቻችን ባልተዘጋጁበትና ይመጣብናል ባላ ብለው ባላሰቡበት ጊዜ ወረራ ተከናውኗል። በወረራው ምክንያት ሕፃናት ተፈናቅለዋል፣ እናቶች ተፈናቅለዋል፣ እንስሳት ለእንግልት ተዳርገዋል እና የዚህን አካባቢ ማህበረሰብ ውዶች፣ በሀገር ውስጥም በውጭም ያላችሁ አጉራሽ የነበረው ደግ የነበረው ህዝባችን የሰው እጅ እየጠበቀ ይገኛል እና ለሚያልፍ ቀን በሬን አረድኩት እንደተባለው ሁሉ ለሚያልፍ ቀን ቀናቸው ቀን እስከሚያልፍ ድረስ እግዚአብሔር አምላክ ወደ ቀያቸው ተመልሰው ዝናበ ምሕረት ወርዶ የተሻለ ኑሮ ወደ ቤታቸው ተመልሰው እስከሚኖሩ ድረስ በውጭም በሀገር ውስጥም በሁሉም ያላችሁ ኢትዮጵያኖች ቀና ልብ ያለን ሁሉ ለተፈናቀሉ የተፈናቀለ ለምን ጠላታችን አይሆንም? ለምን የፈለገ አይሆንም? ማገዝ ያስፈልጋል። ስለዚህ እነዚህ ወገኖቻችን የኔንና የእናንተን እገዛ ይፈልጋሉ ውዶች። ከቤት የወጣ እንኳን ሰው ወፍ አይመቸውም። ከቤቱ ከዋሻ የወጣ እንኳን ሰው ጅብና ቀበሮ አይመቸውም።
ስለዚህ እኛ በቀን ሶስቴ ምጩ ጣፋጭ ምግብ ስንበላ ቢያንስ መተው እንኳን ባንችል በመቀነስ እነዚህ ወገኖቻችንን አለው ማለት ያስፈልጋል። አደራ ማለት እፈልጋለሁ። እውነት ነው እኛ ኢትዮጵያኖች ደጎች ነን፣ ሩሩዎች ነን፣ ጀግኖች ነን፣ አስተዋዮች ነን እና እንደዚህ ካል እነዚህ ወግለ ወገኖቻችን ላስታና አካባቢው ለተፈናቀሉ ወገኖቻችን ልንደርስ ግድ ይለናል። እርግጥ ነው በአፋር፣ በቆቦ፣ በተለያዩ ጎንደር ደባርቅ አካባቢ እንደዚሁም ጎጃም በደብረ ብርሃንና አካባቢው ከነቀምትና ከኦሮሚያ ክልል ተፈናቅለው የመጡ ወንድሞችና እህቶችም የእናንተን እገዛ የእኛን እገዛ ይጠይቃሉ። ስለዚህ እኛ ኢትዮጵያንን ብለን ካል በትክክል መተጋገዛችን ግድ ይለናል። በነገራችን ላይ ምናልባትም አቅም ያላችሁ በፊደሉ ላቅ ያላችሁ ወገኖቻችን በዚህ ማህበረሰብ ለሁሉም ኢትዮጵያን ዘላቂ የሆነ መፍትሄ፣ ዘላቂ የሆነ የስራ እድል፣ ዘላቂ የሆነ ሀብት ሊያገኙበት የሚችሉበትን ዘላቂ የሆነ ሰላም የሚገኝበትን ስራ መስራት ያስፈልጋል። እንደምታዩት አካባቢው አንዳንዶች የአማራ ወንድሞችና እህቶቻቸውን የሚመለከቱበት የሐሰት ትርክት በመነገሩና በመሰራቱ ምክንያት በልዩ ሁኔታ የሚኖሩና ተጠቃሚ ናቸው ብሎ የሚያስቡ ብዙ እንዳሉ አይተናልም፣ ሰምተናልም፣ እየተመለከትንም እንገኛለን። አስምረን መናገር የምንችለው የአማራ ሕዝብ በማንኛውም ጊዜ ሕዝቡ እንደ ማንኛውም ኢትዮጵያዊ ሲጎዳ፣ እንደ ማንኛውም ኢትዮጵያዊ የተጎዳ፣ እንደ ማንኛችሁም ሁሉም እናንተ ላይ ደረሰ ተብሎ የሚታሰበው በሙሉ እሱ ላይ የደረሰ የተቸገረ ማህበረሰብ እንጂ ከማንኛውም ጊዜ ተጠቃሚ የሆነ ማህበረሰብ አይደለም። ስለዚህ የአማራ ወንድሞችና እህቶቻችሁን ብቅ ብላችሁ እንድትጎበኙና ምናልባትም የተተረከው የተነገረው የሐሰት ትርክት ማህበረሰብን ለማዛባት የተሳሳተ መረጃ እንዲያገኝ በማድረጉ አንዳንዶች የተጣመመ ማለት የሚቻል በጥሬ ቃሉ የተጣመመ ግንዛቤ እንዲኖራችሁ ሆኗል። ስለዚህ ይህ ትክክል እንዳልሆነ መታችሁ ማየት ትችላላችሁ። ይህ መሬት ላይ አርሶ የሚኖር ማህበረሰብ ሀገር ሲወረር አለው ብሎ ቀድሞ የሞተ አለው ብሎ ቀድሞ የዘመተ ኢትዮጵያ ብሎ ኢትዮጵያን ከፍ አደርጋለሁ ብሎ የኖረ ማንም ሲመጣ ለወራሪ የማይመች እንጂ ምናልባትም በሌሎች ወገኖች ላይ ምንም አይነት በደል አድርሶ እንደማያውቅ መታችሁ ብታዩ፣ መታችሁ ብትጠይቁ፣ መታችሁ ምናልባትም ሪሰርች ብትሰሩ፣ ምናልባትም ጠላ ነው የሚሉት አካላቶች ሁሉ ከኛ በላይ ይህን ማህበረሰብ እንደሚወዱት ጥርጥር የለኝም። ውዶች፣ ወደ ሌላ አጀንዳ ልወስዳችሁ አልፈልግም። ማለት የምፈልገው በጦርነቱ ምክንያትና በአንዳንድ አካባቢ ድርቅ በተከሰተባቸው አካባቢዎች ሁሉ እኛ ኢትዮጵያን ለኢትዮጵያን ወንድሞችና እህቶቻችን ልንደርስላቸው ይገባል። አደራ ማለት እፈልጋለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን፣ ይባርክልን፣ ዝናበ ምሕረቱን እያምጣልን። ለሀገራቸው ሲሉ ለወደቁ መስዋዕትነት ለከፈሉ ለቆሰሉ መከላከያ ሰራዊት፣ ለልዩ ኃይላችን፣ ለፋኖቻችን፣ ለሚሊሻዎቻችንና በቀጥታም ሆነ በተዘዋዋሪ ይህንን ለሀገር ማትረፍ ስራ ሲሰሩ ለነበሩት ሁሉ እግዚአብሔር ከፍ ያድርግልን፣ የሞቱትን ነፍስ ይማርልን፣ የቆሰሉትን ያሽርልን፣ የተቸገሩትን ከፍ ያድርግልን፣ ያጥግብልን። በቸር እንገናኝ። ኢትዮጵያዊነት አሸናፊነት ነው። ባለሀገሩ ተሾመ ነኝ። ብሩክ ጊዜ